السلام عليكم ورحمة الله وبركاته. جناي تكبراتو يتفكر سينتر يوتيوب شانل بتسوتي اللي تناتشو كان يقروا له الحمد لله سلام نو إن شاء الله زاري لي عند تلك سراي يسارو توتشين ولن أنت لاستوك أتشنو أجيك أجيك وتعم يمي قارمي هون سراي يسارو بتنو برجت تنش زجيت بقولوا لي هون تشان لأن قرقم برمضان ورست مهون ودجي تنش عزقي تشو عليه مالتنو زاري ملي إن شاء الله إعلان أدرجي يوم مسوق أشوف يهون المالتنا سلزي ودنا يتكبرش تمر كاشيس كبرنامج في سامي درس مالتنا أبرشون كيو ودنا يتكبرش تشوف تمر كاشي تمر شمت شالون إن شاء الله زجاري هون نجري يا تشون دهونا تسفع لين أو سلسلة نو يوم نجرات زاري لي تقريبا كجنتو بفيت مالتنا وتفناك أيوش وده هربو كتم عليك قبتهم دم تستوسط عند جزيرة دات عدرجنا برا بمكات ألم دزيه دقمو هتوش قبي عدرجو مالتهم جنز بس بس بو لكونا برا جنيهن بريلا كوت ياو الله شتوت إني أطورنا تلي بنا برا نبتاي مهم دمو جنتو زي قبتو بعد لك ألك أو ساعتنا برا نا نزي جنز بوش وجه تدرجو اللي درسوا الشالون برا كذا مودزي ياو تنش جنزة بيجا بابت ميتر بفازر سرنا برا تلا يهونو بروسوسو تشين كهيدن بوهالانا برا جنزة وجلي يجا بو مالتنو كجا بابو هالام كاتتا ياو برمضان ورست وجه الى مدرجا سبي زي ساعات لي درسوال مالتنو جنزة بون هلاتشم لما ساوك اكل توش كبي هذا الرجل سالاسا اندشي سمنت متو زت انا سبات برنون دمت ملكتوت ولكن يو بر لي زت انا سبات بلو لسويت انفاقي لمنا مولو عدقي بزت ايمتو برا عدقي ان شاء الله سالاسا اندشي زت ايمتو برون لا كفافل انه زيغار اسكمت جوالو مالتنو ين بر ساسكمت ياسكمت كوبتن كاتاغوري لا سياتشو ምክንያቱም ያው ተፈናቃዮቹ አሁን ላይ ያለው ነገር ግን የሐርቡ ሙሉ ማህበረሰቡም ተፈናቅሎ ነበር ነገር ግን በጣም የጠናባቸው አሉ ብዬ በማሰብ እነሱን መስግቤ ማለት ነው ኢንሻአላህ ለመሳኪኖች ለፉቀራኦችና እንዲሁም ደግሞ ለሞተባቸው ስፔሻሊ በጣም ደግሞ ከባድ ለሆነ መዘረፍና ለተለያዩ ነገራቶች ለደረሰባቸው ለማውቃቸው ኢንሻአላህ ለነሱ ለመስጠት አስቤያለሁ ማለት ነው እዚህ ጋር የመዘገብኳቸው ሰዎች አሉ አት ሊስት መዝገቡ እንደምትመለከቱት ተቀምጧል ማለት ነው እዚህ ጋር የምትመለከቷቸው ሙሉ ገንዘቦች ወይንም የብሩ መጠኖች ማለት ነው 5500 ብር ናቸው እነዚህም የሚደርሱት ለ29 ሰዎች ነው ማለት ነው ይሄ 500 ብር የሚደርሰው ለያኒ ለ29 ሰዎች ይዳረሳል ፕላስ ዙዛት እንደዚሁ ደግሞ እዚህ ጋር ልዩ ለሚባል ኬዝ የሚሰጡ ማለት ነው ለአምስት ማን ነው ተቀሪባን አው አምስት ሰዎች አሉ እንደምትመለከቱት አምስት ካታጎሪ ነው ያለው ማለት ነው ሁለቶቹ 2000 ብር የሚሰጡ ሲሆኑ ሌላኛው 1000 ብር የሚሰጣለ ሌላኛው ደግሞ አልፎ 1500 የሚሰጣለ ማለት ነው እዚህ ጋር ኢንሻአላህ ሂሳቡን መስራትም ትችላላችሁ ለትራንስፓረንሲ ኤንድ አካውንታቢሊቲ የሚባል ግልጽነት ስላለ ነው እዚህ ውስጥ ደግሞ ለሞተባቸው ለ8 ሰዎች ለ8 ቤተሰቦች ኢንሻአላህ አንድ ሽብር ኢንፋክ ተደርጓል ማለት ነው በተከላላ ስታስቡት تقريبا ወደ 29 ሽብር ይመጣላቸዋል ቀሪ ትርፍ ብር የሚመጣው 2900 ብር ነው ይሄን 2900 ብር እዚህ ጋር እንደምትመለከቱት በዒድ ቀን እኛ ሶላት ሰግደን በመንወጣበት ሰዓት ላይ መንገድ ላይ ተቀምጦ የምናገኛቸው በጣም ድሆች አሉ እኛ ዛው ውስጥ ያላካተትኳቸው እዚህ ውስጥ ያላካተትኳቸው ሰዎች ይኖራሉ ለነዛ ደግሞ ኢንሻአላህ 2900 ብሩ ወጪ ይደረጋል ተብሎ የተጻፈና የተቀመጠ ገንዘብ ነው ማለት ነው እዚሁ ማነሳሻ እንዲሆናችሁ የምንጠቀመው አንዲት ጀግና እህታችን የሰጠችኝ የሆነ የብር መጠን አለ እሱ ምንድነው ለዘካተል ማል ዘካተል ማል 5000 ብር እንደዚሁም ደግሞ ለዘካተል ፍጥር ደግሞ 1700 ብር በቤተሰቦቹ አስም ገቢ አድርጋ ነበር ይሄውም የዘካተል ፍጥሩ ኢንሻአላሁ ተዓላ 1700 ብር እዚህ ጋር ነው የምትመለከቱት አለ ሁለተኛ የዘካተል ማሉ 3500 ብር በጣም አስቸኳይ ችግር ለገጠማቸው ሰዎች አውጥቼ ሰጥቻቸዋለሁ እዚህ ጋር ቀሪ 1500 ብር አለ ማለት ነው ደና አልহামዱሊላህ እቺ የባል መዋያው ናት ያ አንተናት እቺን ስጥሉ አዛ ያ መስባል መዋያው ናት እቺ እንግዲህ አዘ ማርሃ 500 ሆነች 500 ብር ናት ዶአርጉ ማርሃ አብዱ አው
አይዞ አ አ አ ላቾስኪ አንዴ ያው አ ኢንሻአላህ خير ለማዘር አልዙ ነው ከምን ለማዘር እቺን ስጡልን የባል መዋያው እሺ አያ አዶ አርጉለት የባል መዋያ እየሰጠሁ ነው እቻት ኢንሻአላህ 500 ብር ነው መሐመድ ሰይድ ባይ መሐመድ ነው አ ወጣን አርጋችሁ ነው خير ችግር የለው ማዘሪ خير ኢንሻአላህ እቺን ለረመዳን የባል መዋያ ነች 500 ብር ነሽ እቺን እስኪ የባል መዋያ ሆናት እቺ ኢንሻአላህ 500 ትንሽ ናዶ አድርጉልኝ መርሃባ በረካውን መርሃባ ይዛችሁ ግቡ ይዛችሁ ግቡ የባል መዋያሽ ናት ወላሂ አዎ ዳርጊ አሚን አሚን አፍተሻልኩ السلام عليكم ورحمه الله اذا كنتم تملكتوا انجلي حقيقه تنش كبدي لا انجلي انتم تملكتوا من منقسقس هيكلم من نغير هيكلم كلهم اوت اوف كنترول هونو يعني بيتسبروا انتم ميلو اسك ان شاء الله انتم تملكتوا تعرف يعني من الله لما ينور ربنا المالات ان شاء الله على بيتسبوتش توصل نغير نرجعلن خير تمام هاي تادسه اتشن ان شاء الله اش ابشر يا عزيز بس من غير اني هلا رايلتكم ابشر خير من غير اسكي جوارد جلاتشو عندنا دعوه لكم خير خير تشنسكي لبعل مويا مازري ولاتول ماجر دنياون معكراون دنياون معكراون من مشاتشو قرآنهم يقباتوا آمين نواتهم يدونهم يعكرهم الله بجلال آمين آمين بركاته آمين مازري قور محمد انجاب الله انجاب عبد الشراف دعا عدل شو رأيك تشي شين دساتشو ستولنا شين دساتشو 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 دعا عدل شو رأيك لا رحباش ቺን ያመት ባል ለመዋያ ነች ሰላም ናችሁ እንዴት ናችሁ አረግበውኝ እየዞርኩ ይለው ኢንሻአላህ እስኪ ቺን ኢንሻአላህ ነው ተባቾ ሆስት ለተብየ ነው ሎዲ አአ ኢንሻአላህ አብሽሩ ኸይር ሃይ ሰላም ናችሁ አብሽሩ ኸይር ሃይ እሺ አረ ሂዱ ከካሽ እሱ ነው እ የሱ ልጅ ነኝ ባባ የነሱ ነው አብሽ አይናው አረ ይዞኩኝ ነው ኢንሻአላህ ሃይ ያብሽር ኸይር በጣም እንጃ ዛሬ ላይ በጣም ደስ ብሎኛል ሙሉ የገንዘብ ሪፖርት ነው ያደረስኳቸው ያለው ሌላው ልዩ ልዩ ያላሰባችሁት ልጆች ይገጥማችኋል ብዬ ማስበት ልዩ መድረክ አለ እዚህ ላይ ምንድነው ካላችሁኝ አምና ታስተውሶ ከሆነ ለ መስጂድ መክነሳ ወይ ደግሞ ለመስጂድ ቆሻሻ መጥረጊያ ተብሎ ተገስቶ ማለት ነው የተረፈ 5600 ብር 700 ብር አለ አው አሳውሳለሁ 5700 ብር ብቻ ግን 600 ነው 700 ስለተወዛገብኩኝ በ6000 ብር ወስጄዋለሁ 6000 ብር አድጌ ጨምሬበት ማለት ነው ዛሬ ላይ እነሆ ለመስጂድ አህሉ ተውሂድ ታውቃችኋላችሁ ባለፈው ላይቭ ላይ ገብተን መስጂድ ለመገንባት ያኒ ወጪ ስናስባስብ የነበር ነው አለ ለነዛ ገቢ አድርጋለሁ ግን ገቢ ያደረኩት በገንዘብ አይደለም ገቢ ያደረኩት በቁርአን ነው ቁርአን ተማሮች እዛ መስጂድ ላይ ገብተው የሚመጡ ልጆች ቁርአን መቅራት አለባቸው ቁርአን ያስፈልጋቸዋል ቁርአኑ አይነቱ 30 ጁዝ አስገብቻለሁ 8 ጁዝ አስገብቻለሁ በአምስት ጁዝም አስገብቻለሁ እንደዚሁም ደግሞ በአንድ ጁዝም አስገብቻለሁ ቃዒደቱ ኑራንያንም አስገብቻለሁ የተወሰኑም ደግሞ ኩቱቦች በተወሰነ ሐለቃ ተሰብስበው ለሚቀርሙ ልጆች ደግሞ እንደዚሁ ሁለት የኪታብ አይነቶችን ከአንዱ ሀባ ፊደሉ እናያዋለን እዚሁ ጋር ቀጥታ እንመልከተው ማንኛው ወደ ተመልካቾች እንግዲህ እዚህ ጋር እንደምትመለከቱት ፓክድኑ ካርቶኑ ላይ ማለትም ተቆጥሮ ነው ያለው እስኪ በታትነን እንመልከተው ተመልካቾች እንግዲህ እንደምትመለከቱት እነዚህ ነው በአይነት ገበያ ያደረኩት እስኪ ደማንኛው መጠናቸው ልንገራችሁ በጣም በጣም ይገርማል
ብቻ ያው እንደማጠብቁ ተስፋ አለ። ግን አስቤው ነበር ይሄን እዚህ ጋር አስቀመጥኩት። በባለፈው አመት ላይ ቁርአን ገዝቼ ገብ ያደርጋለሁ ብያቸው ነበር በዋትስአፕ ደራሳቸውም ነግራቸው ነበር። ነገር ግን ያው ሳናስበው ረመዳን ወጣብን። ስለዚህ አሰባሰባችን በረመዳን ውስጥ ነበር እናደርጋለን ብለን የተነጋገርነው። ወላኪን ግን ያው ያን ጊዜ በረመዳን ስላልተሳካ ለዚህኛው ረመዳን አላህ ሱብሃነሁ ወተዓላ ብሎት ተሳካልኝ። በእርግጥ ይሄን ነገር አችብ ማድረግ እንኳን ባልችል ለሰው ተናግሬ ነበር የብር መጠሩንም እንዲሁም ደግሞ በረመዳን እንዲደረግልኝ ማለት ነው። ምክንያቱም ያው ሞት ያለበት ሰው ታውቃላችሁ ይከብዳልና። ስለዚህም በዛ ምክንያት ይሄንን ነገር ያው በህይወትም ቆይቼ አልሐምዱሊላህ አችብ ለማድረግ ሞክሬያለሁ። ስለተሳካልኝም እጅግ አድርጌ በአላህ ስም አላህን ላመሰግነው እወዳለሁ። እዚህ ጋር የምትመለከቷቸው 30 ጁዝ ቁርአኖች 10 ፍሬዎች ናቸው። በብዛት ቀደም ብለው መስጂድ አህሩ ተውሂድ ራሳቸው አዘጋጅተዋል። ስለዚህ በአይነት ብዙም 30 ጁዙን አልፈለጉትም። ጀማሪ ተማሪዎች ስለሆኑ በብዛት የሚፈልጓቸው ወይንም ተማሪዎች በብዛት የሚገቡት ጀማሪዎች ስለሆኑ 30 ጁዝ ቁርአን ያን ያህል አስፈላጊ መስሎ ስላልታየን በብዛት ያደረግናቸው ቃዒደቱ ኑራኒያን እንዲሁም ደግሞ አንድ ጁዝ ቁርአን ነው። ቃዒደቱ ኑራኒያን እንዲሁም አንድ ጁዝ ቁርአኑን በብዛት ያደረግነው ሁለቱንም 50 50 ሀባ አድርገናቸዋል። በአጠቃላይ 100 ፍሬዎች አሏቸው ማለት ነው። እዚህ ጋር የምትመለከቱት 3 ጁዝ ቁርአን ነው። ይሄኛው ደግሞ 8 ጁዝ ቁርአን ነው። ይሄንን 3 ጁዝ ቁርአን ትንሽ አይን እየከፈቱ ልጆቹ በደንብ አድርገው በራሳቸው ማንበብ ሲጀምሩ ይሄንን ቁርአን ይሰጣቸዋል ማለት ነው። ይሄም 8 ጁዙ ማን ነው 3 ጁዙ የተገዛው 20 ሀባ ነው። 8 ጁዙ በአጋጣሚ የለኝም ስራ ለሰውየው የገዛ ነው ፍሬ 10 ፍሬ ነው ማለት ነው። 8 ጁዙ ያው ወደ 8 ተቀሪበን ከገቡ የሚያነሱት 30 ጁዙን ቁርአን ስለሆነ እዚያም ጋር መስጂዱ ጋር ገቢ የተደረገ ሌሎችን በርካታ ቁርአኖች አሉ። በጣም በርካታ የሆኑ ቁርአኖች አሉ እንደነገሩኝ ከሆነ። ስለዚህም ኢንሻአላህ ከነዛም ይጠቀማሉ ማለት ነው ልጆቹ። በተጨማሪ ለተማሪዎች የተገዛው የሪሳላ ኪታቦች አስፈላጊ ናቸው ብለን ያስብናቸው እነንም እንደዚሁ ገዝተናል ማለት ነው። እነዚህን እንግዲህ የምትመለከቷቸው እኔ የራሴ ሀብቶች አይደሉም። ግን አንድ ልታውቁት የሚፈለገው ነገር በባለፈው መክነሳ እንገዛለን ብለን ስታዋጡ የነበራችሁ ልጆች በሙሉ ይህ የተገዛው ሙሉ ነገራቶች በለመርከዙ ገብተው ልጆቹ ሲቀሩ ምናምን አጅሩ የእናንተ ይደርሳችኋል። እናንተ ናችሁ ተካፋዮቹ። እዚህ ጋር እርግጠኛ ነኝ ለምን እኛን ማላካተት ከንም የምትሉ እንዳላችሁ እርግጠኛ ነኝ። ግን ያው ይሄ የአደራ ገንዘብ ስለሆነ አምና ላይ ተዋቶ የተረፈ ብርና ዛሬ ላይ ደግሞ መልሶ ለነሱ ይወጣላቸው ያኒ ሐቃቸው ነው ማለት ነው። ስለዚህ ኢንሻአላሁ ተዓላ እነዚህን ነገራቶች በሙሉ ያው የገዛሁት ከመስጂድ አህሉ ተውሂድ ሜምበር ከሆነው ከመሐመድ አህመድ ስሙን ስፔሲፊካሊ ሲጠቅሰው ከሱ ጋር ሆነን ነው የሚያስፈልጉ ነገራቶችን እያየን የገዛ ነው ማለት ነው። ስለዚህ እጅግ በጣም እንደተደሰታችሁ ተስፋ አለኝ። ምክንያቱም እኔ እጅግ በጣም ደስ ስላለኝ ማለት ነው።